አሌይኩም ወረመቱላ ወበረካቱ ውድና የተከበራችሁ የቻናሌ ተከታታዮች ሰላም ጤና ፍቅር ተመኘሁላችሁ በያላችሁበት ዛሬ በጣም የተናደርኩት በጣም ማለት ነው በነገራችን ላይ ትናንትና በጣም ተናልጅ ነበረ ግን እስኪ ለዛሬ ዛሬ ድረስ ስቲል ነው አልንጠቀቀኝም ንደቱ ማለት ነው በጣም ነው የሚያናደው እውነት እና ምን መሰላችሁ ነገሩ በቃ ጉድ ሰሩኝ ሰውን ማመን አንዳንዴ ሰው ጥቅም ለሌለው ነገር ሰውን መጠቀሚያ ሲያደርግ በጣም ነው የሚያናደው በጣም ማለት ነው ለዛውም የማልወደውን ስራ አሰርተው ማለት ነው እና ለሁላችሁም መማሪያ ይሆናል በተለይ ደግሞ ሴቶች በደም ትማሩበት አላችሁ ብዬ አስባለሁኝ ነገሩ የተፈጸመው ትናንትና ሁላችሁም እንደምታውቁት ልኬ ነበረ ማለት ሁለት ታፋሪ ማስታወቂያ ሁለት ሴቶች ፎቶቸውን አድርጌ ለቅቄ ነበረ እንግዲህ ተመልከቱ የሰው ልጅ ክፋት የት ድረስ እንደሆነ ምን ጥግ ድረስ እንደሆነ የሰው ልጅ ክፋት ስብናላ በጣም ነው የሚያናደው በጣም ማለት ነው ሰው በቃ ምንድን ነው የሚባለ የዛሬ ጓደኛ ቢቀር ይሻለኛል አብሮኝ እየበላ በጎን ያማኛል ይባላል እና ገና ለገና ሰው ተጣላሁ ብሎ ወይም ደግሞ ሰው እንዴት በሰው ላይ እንደዚህ እንትን ይላል የሆነ በማይረባ ነገር ተንኮል ያስባል ብሎ ማሰብ በጣም ከባድ ነገር ነው እና ትናንትና እነዛን ልጆች ፖስት ነበረ እና ከፖሰትኩት በኋላ ምን ያደርጋሉ መሰላችሁ የመጀመሪያዋ ላይ ስሟ ዘይባ ደምስ ሰው ብዬ ጠፍታለች አራት አመቷ ከሀገር ከወጣች ከዛ እንደገና ደግሞ እንደዚሁም ደግሞ ሳዑዲ አረቢያ ነው የጠፋችው ምናምን ነገር ብለው ማፋልጉኝ ማስታወቂያ አወጣሁኝ እና ከዛ በኋላ እንግዲህ አስቡ እኔ የገንዘብ ማሰባሰቢያ ወይ እንደዚህ የህመም ቢሆን መረጃ በደንብ አርጌ ጠይቄ በስነ ትክክለኛ መረጃ ካላገኘሁኝ አልገባበትም ነበር ወላይ ባፈልጉኝ ማስታወቂያ ሰው እንደዚህ ይሰራኛል ብዬ አላሰብኩም ሰው እንዴት ንጃ ብቻ ምን ጥቅም እንደሚያገኙበትም አላውቅም ዝሮ ዝሮ ምናሉ መጀመሪያ እንግዲህ ሲላክ እንትኑን የላከችልኝ ልጅ ማለት ነው እዚህ ጋር በስክሪንሾት ዋለሁኝ እስኪ ላሳያችሁና እዚህ ጋር ተከታተሉ እናንተ ምን ይላል መሰላችሁ ኢሙ ላይ ነው ወይ አንድ ጊዜ ይሄ የምታዩት እሷ የደወለችበት ነው አሁን አጥፍተዋለች ማለት ነው እዚህ ጋር ያለው ቅርታ ይሄ እና መጀመሪያ ላይ እዚህ ጋር ይታያችኋል አሁን እዚ ጋር ላይ ምን ይላል አሰላሙ አሌይኩም ወረመቱላ ወረካቱ አህለማ ያለችኝ እኔም መለስኩላት ይሄም ብዬ መለስኩላት ከዛ በኋላ ዘይባ አደም ኩዌት ነኝ አለችኝ ከዛ አድናቂህ ነኝ ባለህበት አላ ይጠብቀ አይዞ በር ታማሚው አለችኝ መርሓባ ዘቢባ ምን ልታዘ ሾክረን ኦክቴ አንችም አላ አሚን ማሚ ዋለች እና ያረባለች ከዛ ማሚ የማስቸግርህ ነገር አለኝ እሱም ሳውዲ ዘይባ ደምስ ሰው ትባላለች ሳውዲ አራት አመት ድረስ ከቤተሰቧ ጋር ከጓደኛቻም ጋር ስልክ ትገናኝ ነበር ከጠፋች አመት ሁኗታል እስካሁን ቤተሰቧ ቤተሰብም አልቀ ሰው ሊሞት ነው እና ዘይባም እንደሆነ ቻፍ አልጉይ ስል በትህትና ጠይቃለሁ ማሚ ዋኒ ወላይ ስልክህን ጓደኛ ሰጥተዊ ነው እና ማሜዋ አማና ዘይባ ደምስቶን አፍ አልገኝ ልጅቱ ይች ናት ብለው ፎቶዋን እዚ ላከችልኝ ቆይ ፎቶዋ ትንሽ እንትና ነጭ ስላደረገው ነው ግን ፎቶዋ ዝሮ ዝሮ ላከችልኝ እዚ ማለት ነው እንደምታዩት እዚጋ ጋ ማለት ነው ይሄ ፎቶዋ ነው ይሄ ነጭ የሆነው ፎቶዋ ነው እንትን ስላለል ነው ኔትወርኩ ስለለለው ነው ማለት ነው የማይከፍተው አልሁም ይችና በፎቶ ላይ የምታዩዋት አለችኝ እሽ አልኩኝ እንደዛ ያሳየዋትኝና ከዛ ተሆነ ይህንን እንትን ለጠፍኩት እላችኋለሁ ከዛ ይህንን ከለጠፍኩት ከሁለት ሰዓት እንደዛ አካባቢ በኋላ ነው አንድ ሪከርድ በሞባይል የመጣ ምንድን ብትሉ ይህም ሪከርድ ምን ይላል መሰላችሁ እንግዲህ አዳምጡ ይኸው እዚህ ጋር እንደምታዩት ፎቶ አላከች ና ልጅቷ ምን አለችኝ አዳምጡ አሰላሙ አሊኩም ረመቱላ በረካቱ ሰላም ነው ወንዴ መሐመድ እንዴት ነው ሌና ነሆ እኔ ሰላም ነኝ አልሐምዱሊላ እንዴ እቺ ልጅ ያለችው እንኩት ነው ማለት ነው የምሰራውም ምን ጋር ነው ስጀመረ ምህት ናት እና እንዴት ነው ጠፍታለ ብለው ሸራ አርግ ያልጉህ እኔ አልገባኝም እዚህ ሸር አርግ ያለችህን ልጅ ቁጥርም ላክልኝ እንደገና ደግሞ ፋስታ ሊሆን ይችላል እንጂ እሷ ያለችው ዘይባ ደምሰው ያለችው ያለችውም እኔ ጋር ነው ማለት ነው ይሄውላችሁ እንግዲህ እንደዚህ የሚል መጣ ከዛ እኔ ለማረጋገጥ ብዬ ይሄው ለልጅቱም የላኩለትን ነገሮ ደግሞ የሚገርመው ነገር የላኩልኝ በኢሙ ስለሆነ ቁጥር አያወጣም ነገር ግን ደግሞ እንትን ይሄ ስሙ ፕሮፋይል ራሱ የተጠቀሙት ዘይባ የምትጠቀሙን ፕሮፋይል ነው ማለት ነው ከዛ ይው ልክ እዚ ቅድም አልወጣ ያለይ ፎቶ ይሄ ነው እዚጋ የምታዩት ማለት ነው ልጅቷ አይችና ብላ ፎቶዋን ጭምር ና የላከችልኝ ማለት ነው ይሄ በስክሪንሹት አርጊያ መር በመረጃ ላኩላት ለልጅቷ ማለት ነው አሁን መጨረሻ ላይ ይችል ልጅ ልጅቷ ራሷ ታናግረኛል ኩኝ እና ከዛ ልጅቷ ራሶ በቴሌግራም በጣም ደንግጣለች ልጅቱ ራሱ እንዴት እንደዝህ እደረጋለሁኝ ማን ነው ብላ በጣም ልጅቱ ራሱ መቸን የጠፋሁት ምናምን ብላ ለዛችኛ ለእሶ ልትሞት እንግዲህ አስቡ ሰው ቤተሰብ ቢያየ ኔትወርክ አለመኖሩ ጠቀመ ግን ቤተሰብ ቢያየ ውስጥ ብላችሁ አስቡ ያልጠፋ ልጅ ጠፍታለች ተብሎ ማለት ነው እዚህ ጋር በቃ አሁን እዚህ እንደገና በቴሌግራም ገባችልኝ እሷ ዛሬ ዩቲዩብ ላይ አፋልጊ ፎቶ ተለጥፎ አየውና ዘይባ ሰው ነው የምባለው አላህ ሲጀመር እኔ ሳውዲ አይደለሁም ኮየት ነው ከመጣው ራሱ ሁለት ዓመት አልሞላኝም በዚህ ለመበቀል ምቀኛ ስነ የላከል ወንድም እና አውርድልኝ አለች እኔ ወዲው አውርጀዋለው ከዛ ይኸው ድምፅን እዚ ጋር ሰውነቴ እግር ብቻ አላቅም የሆነ እስካሁን ድረስ ድንጋጤ ምናምን አለቀቀኝ ማለት ነው ላ ሰውነቴ እንቀጠቀጣልን እንጃ እና ውሃ ሳቤ ብዙ ቁጥር ነበረ ተመልከቱ እንግዲህ ሰውነቷ እስከሚንቀጠቀጥ ድረስ ማነው ስበቡ ካላችሁ እኔ ነኝ ማለት ነው የልጅቱ ስበብ ወይም የንትኗ የዝኩላ ስበቧ የ ስበብ እኔ ነኝ ማለት ነው እንግዲህ አስቡ በመጀመሪያ ደረጃ ለማንም ለምንም ቢሆን ፎቶ አትላኩ ማለት በቃ ለምታምኑት ወይ ቤተሰባችሁ እንደዛ ካልሆነ ለጓደኛ ይ የተጣላችሁ ቀን ይበቀላችኋል ማለት ነው እኔም ምንድን ያደረጉኝ አሁን እንግዲህ ይችን ልጅ ፎቶዋን ሚዲያ ላይ በማውጣት በዘዴ በማውጣት ተበቀሏት ማለት ነው ቤተሰብ አሁን ኔትወርክ ቢሰራ ኔትወርክ ቢሰራ ኑሮ ቤተሰብ ልጃችን ጠፋች ብሎ አስቡ እንግዲህ ደንብዛት ካለባቸው ደንብዛታቸው ከፍ ብሎ ወይ ሱካር ካለባቸው ሱካራቸው ከፍ ብሎ ከዛ በኋላ በአንዴ ጭጭ ተመልከቱ እንግዲህ ይህን ጥፋት ይህን ጥፋት ሁለተኛ እንደገና ደግሞ የሴት ልጅ ፎቶ እንደገና ደግሞ በሚዲያ ለዛውም ሳጠፋ ሳጠፋ ጠፋ ተብሎ ተሰቀለባት ይችልች ምናልባት የሚችልች እንግዲህ አስቡ እንግዲህ ፎቶዋ እንዲሰቀልባት የማትወድ ልጅ ናት ወይም ደግሞ ፎቶ መስቀል ምን ማለት እንደሆነ ታቃላችሁ ይሁ በእንዳ እንዳለ እንግዲህ ልጅቷ በእርግጥ ቁጥሩ ስላልወጣ አላወቀቻትም ቢሆንም ግን ወይ እንግዲህ እሷን የሚያውቃት ጠይቋት ንብ ያለችው ሊሆን ይችላል ወንድ ከሆነ ግን ሴት ናት ዘይባዴ ያለችው ሴት ናት ብለን እንወሰድና ደግሞ የተጣሉ ጊዜ እሷን ለመበቀል በሚዲያ ፎቶ አነረጨችባት ማለት ነው አያችሁ ግን የሴት ተንኮላቸው የት እንደደረሰ ስብናላህ አንዳንዱ ሰው እኮ በቃ በስነ ስርአት በንትን ካልተጠቀሙ ጭንቅላታቸው እኮ በነገራችን ላይ ሴቶች በቀና ካልሆነ ሲቀኑም ያው ቀና ናቸው ሲያዝኑም የእናት አንጀት ነው ያላቸው አንዳንዶቹ ደግሞ ተንኮላቸው በዚህ በየት እንደሚመጡ አታውቁትም አንዳንዶቹ ማለት ነው ብዙ ምርጥ እህቶች ብዙ ምርጥ እናቶች እንዳሉ ሁሉ አንዳንድ የተንኮለኛ ሴቶች ደግሞ ቤት እንደሚ በኋላ ላይ እኮ ልጅ ስልኳ አይሰራ ያ ኢሙ አይሰራ ዘጋዋቸው በቃ መፖሰቱን ስታቅ አወጣችሁ ከሁሉም ውጭ ሆነች በቃ ተመልከቱ እንግዲህ ስለዚህ እኔ እንደ ውሳኔ ካሁን በኋላ ወደ እኔ ይሄ አፋልጉኝ ምንትሴ ቅብርጥሴ የምትሉትን ነገር በጣም መረጃ በጣም በጣም ትክክለኛ የቪዲዮ ማስረጃ ምናምን ነገር ካልሆነ በቀር አልቀበልም ካሁን በኋላ ማለት ነው አልፖስትም እ ኸይረ ስራ ሰራለሁ እያልኩኝ እዚ እንደገና ሌላ ሰው ማሳዘን ለሌላ ሰው መጥፋት መንስኤ መሆን አልፈልግም እውነቱ ልንገራችሁ ማለት ነው አዘርዋይስ ደግሞ እንደዚህ ዝም ብለን እና ለእናንተም እንዲህ ሆነን ብዬ የምነግራችሁ የማናቀውን ፎቶ ዝም ብለን ግሩፕ ላይ ነውን ሁላ ሼር አድርጉላቸው እያላችሁ በውስጥ መስመር አትላኩ እውነቱን ልንገራችሁ አትላኩ ይኸው መበቃ የሚያደረጉ አሉ እንደዚህ ነው ግሩፕ ላይ አግኝቼ ነው ሼር አድርግላ ኸይረ ስራ ነው ምናምን ምናምን ላ በጣም ተንኮለኛ ሰው ሞልቷል በጣም መርዝ የሆነ ሰው ማለት ነው ስለዚህ እኔ እኔእንጃ እኔ እንደው እዚህ ሚዲያ ላይ የገባሁበትን ቀን እስከምረግም ነው እንትን ያልኩት ማለት ነው ምክንያቱም በጣም ተንኮል ተንኮል እንደዚህ አይነት ተንኮል አሁን ይሄ ምን ይጠቅማል ምን ይጠቅማል ለአድራጊው ሰውዬ ምን ይጠቅማል እስኪ ንገሩ አላሁ ሙስጣር ለማንኛውም ይህንን ለሁሉም መማሪያ እንደ አይነትም ተንኮል መኖሩ ለሁሉም መማሪያ እንዲሆን ይህንን ቪዲዮ ባካችሁ ሼር ሳታደርጉ አትለፉ በተረፈ ደግሞ በሌላ ፕሮግራም እስከምንገናኝ ሰላም አሌኩም አላህ ወረካቱ አላ ይጠብቃችሁ